ይቀረን ባባል ለስካሁኑ ጥፋት ለስካሁኑ ስህተት በሚሉበት ጊዜ በሚሉበት ወቅት ለዛው ዶክተር ብለው ለዛው ማኒፌስቶ 27 ክረምት 27 በጋ ያላዩትን ዋሻ ተመልሰው ገቡ በስተመጨረሻ አይ ያለመታደል ወየው ድንቁርና ወየው ከንቱነት ስትመልሱልኝ ጥያቄ ግልጽ ነው መቼ ነው የታንክ ጥይት ተማቲም የሆነው ስትመልሱልኝ ጥያቄ ግልጽ ነው መቼ ነው መድፍ ጥይቱን ጓይስ የሆነው እሳት አይደለም ወይ ጎርሶ የሚተፋው በነደደው እሳት በተማገደው አጥንት ዳር ቆሞ የሞቀ ጦርነት ለኛማ ባህላዊ ጨዋታ ነው ብሎ ተመጻደቀ ዝን ያልገባኝ አንድ ነገር አለ ያልደረስኩበት ይሄ ማኒፌስቶ የሚሉት ደብተር እንዴት ቢጽፉት ነው እንዴት ቢያቀልሙት እንዴት ቢጽፉት ነው እንዴት ቢያረቁት እንዴት ቢጽፉት ነው እንዴት ቢሳሱለት እንዴት ቢጽፉት ነው እንዴት ቢወዱት ቀን እየቆጠሩ ዘመን እያሰሉ ከልጅስ ካቂ የሚያስገብሩት እሳቱን አንድደው የሚማግዱት አይ ያለመታደል ወየው ድንቁርና ወየው ከንቱነት ጥያቄ ሁለት እናት ተንበርከካ ባጠባሁት ጡቴ ባቀፋችሁ ክንዴ እባካችሁ አድቡ ተው ሰላም አውርዱ ብላ ስትማጸን አይተው እንዳላዩ ሰምተው እንዳልሰሙ አለፏታችን ቀን ደግሞ ሌላ ዝጎታ ሌላ የርቅ ማድ ሌላ የርቅ ገመታ እንደ ባህላችን እንዳደግንበቱ የአገር ሽማግሌው ቄስ ሼክ ያዛውንቱ ሄደው ለምነዋል ጦርነት አይበጅም ብለው ገስጸዋል መክረዋል ዘክረዋል እነሱ ያው ናቸው ከመጤፍ አይቆጥሩ ለባቸው ደንድነዋል በትዕቢት ተሞልተዋል በጥላቻ ሰክረዋል ደም ለመፋሰሱ ቀን ቆርጧል ሴፍ ስሏል መብረቃዊ ጥቃት ለማለት ቸኩሏል አይ ያለመታደል ወየው ድንቁርና ወየው ከንቱነት ጥያቄ ሶስት እንደው ለመሆኑ ከአራት ኪሎ ልፍኝ አይደለም ከህዝቡ ተጣልቶ ተገፍቶ ይቅርና በራሱ ፍላጎት ሻንጣውን ሸክሞ ከሄደ በኋላ ተመልሶ መጥቶ ከፓርላማው ቆሞ እጁን ከፍ አድርጎ ምሎ ተገዝቶ ዙፋኑን አድሶ የመራስ ማን አለ የገዛስ ማን አለ እንኳንስ ኢትዮጵያን ክዶ የባከነ አይ ያለመታደል ወየው ድንቁርና ወየው ከንቱነት እኛ ካልበላነው ጭረንን በትነው ካልሆነ በስተቀር አስቀድሞ ነበር ከህዝብ መቀራረብ ከህዝብ መወዳጀት አሁን ምን ዋጋ አለው ሀገር ተረካቢ ትውልድ ማስፈጀት አይ ያለመታደል ወየው ድንቁርና ወየው ከንቱነት ጥያቄ አራት እስቲ መልሱልኝ ጥያቄ ግልጽ ነው መቼ ነው የታንክ ጥይት ተማቲም የሆነው እስቲ መልሱልኝ ጥያቄ ግልጽ ነው መቼ ነው የመድፍ ጥይቱን ጓይስ የሆነው እሳት አይደለም ወይ ጎርሶ የሚተፋው በነደደው እሳት በተማገደው አጥንት ዳር ቆሞ የሞቀ ጦርነት ለኛማ ባህላዊ ጨዋታ ነው ብሎ ተመጻደቀ አይ ያለመታደል ወየው ድንቁርና ወየው ከንቱነት ይቀርንባባል
ይቅር እንባባል ለስካሁኑ ጥፋት ለስካሁኑ ስህተት በሚሉበት ጊዜ በሚሉበት ወቅት ለዛው ዶክተር ብለው ለዛው ማኒፌስቶ 27 ክረምት 27 በጋ ያላዩትን ዋሻ ተመልሰው ገቡ በስተመጨረሻ አይ ያለመታደል አይ ያለመታደል ወየው ድንቁርና ወየው ከንቱነት ከናተ በላይ ውቀት የለኝም ባይሆን ይሄ ጦርነት በጀ ብዙ ነገር ያስተምረናል የሚማርካለ ፖለቲካ መቼም ያው ብዙ አካሄድ ብዙ መንገድ ብዙ አቀራረብ ብዙ አሸራረብ ሊኖር ይችላል ነገር ግን ኢትዮጵያዊነትን ማከላዊ ያላደረገ ኢትዮጵያን ማከለ ያላደረገ ፖለቲካ ምንም አይል ብትታጠቅ ምንም አይል ሀብት ብታጋብስ ድምሩ ዜሮ ነው መጨረሻው አያምርም እንማ ተሰደና ከልብናው የማሰደና ዳራ መሰደና ዶክተር በዲዩዋ